ሰላም እንዴት ቆያችሁ? ሁኑ ደምባ ዲጂታል ተመልካቾቻችን ለሰዓት ያገኘነው ሰበር መረጃ ይዘን ተመልሰናል። በዚህ መረጃ ሰዓታችን ፋኖ 39 ፌደራል ፖሊስ አባላትን መግደሉን ሰምተናል። ጉዳዩን በተመለከተ ከአካባቢው ነዋሪዎችን አናግረናል። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናው ዝርዝር እናልፋለን። በኦሮሚያ ክልል ሆሮ ጉድሩ ዞን አሙሮ ወረዳ 39 ፌደራል ፖሊስ አባላትና 3 ንጹሃን ዜጎች በፋኖ ታጣቂዎች መገደላቸውን የአካባቢው ነዋሪዎች ላምባ ዲጂታል ተናግረዋል። በኦሮሚያና አማራ ክልል ድንበር አካባቢ የሚገኙት እነዚህ ነዋሪዎች እንደሚሉት ከሆነ በአካባቢው ለ39 ፌደራል ፖሊስ አባላት ግድያ መነሻ የሆነው እሁድ ሚያዝያ 2/2014 ጨረቲ በሚባል ስፍራ አንድ አዛውንትና የአእምሮ ህመም ያለባት ሴት በፋኖ መገደላቸው ነው። ይህንኑ ላምባ ዲጂታል የተናገሩት ነዋሪ ጉዳዩን እንዲያስረዳሉ። የምንገኝበት ወረዳ ሆሮ ጉድሩ ወለጋ አሙር ወረዳ ይባላል። ቦታው ድንበር ነው እና አሁን በቀደም ዕለት ሰኞ ዕለት ማለት ነው የአማራ ክልል ፋኖ አባይን ተሻግሮ መጥቶ ኦሮሚያ ክልል ውስጥ ብዙ ጊዜ ጥቃት ይፈጽማል። ከ1000 በላይ የሚሆኑ ከብቶች ከዚህ ብዙ ጊዜ ተወስደዋል። ከ50 የሚሆኑ አባወራና ቤተሰብ ደግሞ ሞተዋል። እስካሁን በቀደም ዕለት ደግሞ እንዳጋጣሚ ሁለት ሰው አንድ ሽማግሌና አንድ አእምሮ ዘገምተኛ የሆነች ሴት ሂደት የሚባል አካባቢ ላይ ገደሉ። ከዚህ በኋላ የአሙር ወረዳ ነዋሪዎች ወደ ወረዳው አስተዳደር በማቅናት ሰላም እንዳጡ በመናገር ቅሬታቸውን ማቅረባቸውን የገለጹት ነዋሪው ወረዳው ከሆሮ ጉድሩ ዞን አስተዳደር ጋር በመነጋገር የጸጥታውን ሁኔታ እንዲያስከብሩ የፌዴራል ፖሊስ አባላት ወደ ስፍራው እንዲላኩ አድርጎ ነበር ብለዋል። እዛ ተሻግረው መጡና እንደዚህ ሲያደርጉ ህዝብ መጥቶ ለወረዳው አስተዳደር ጮህበት፣ ሰላማዊ ሰልፍ አድርጉ፣ ብዙ ጊዜ ሞተናል፣ ሀብታችንን አጥተናል፣ ተሰደን መጠን ከተማ ገብተናል፣ አሁን ደግሞ እንደዚህ ሆነ፣ እዛ የቀሩ ሰዎች እንደዚህ አድርጎ እየፈጁ ነው ሲሉ የዞን መስተዳደር ጋር ተነጋግረው ፌዴራል ፖሊስ እዚህ ያለና እዛ እንዲወርድ ተደረገ። ወደ ስፍራው ያቀኑትን የፌዴራል ፖሊስ አባላትና ከዚያም ቀጥሎ የተከሰተውን ጉዳይ በተመለከተም ነዋሪው ይህን ብለዋል። ወደ 80 የሚሆኑ ናቸው የተላኩት እና ሄዱና እዛ አካባቢ የአሙሩ ወረዳ አፈ ጉባኤ ኃላፊ አቶ ደቻሳ ኦላና የሚባልም አብሮ ነበረ። የዞን መስተዳድር እሱም አብሮ ነበረ። ሌላም ሁለት ፖሊሶች አብሮ ነበሩ እና እንደዚህ ሆኖ ነው እዛ ሄዱ። እዛ አካባቢ ሲደርሱ ህዝብ የተባለ የለም፣ ተፈናቅሎ በፊት ስለወጣ ስለነበረ እነዚህ እንዴት እንደዚህ ይሆናል ብለው ነው ፌደራል ፖሊሶች እዛ አካባቢ ሲሄዱ፣ እነዛ ተዘጋጅቶ ነበር የጠበቋቸው። ከዛ ከብቧቸው እዛ እንዳለፈጇቸው መሳሪያቸውን እንዳለ አስፈቱ። የፋኖ ታጣቂዎች ቀድሞ ተዘጋጅተው ሲጠብቁ ስለነበር የፌዴራል ፖሊሶቹ ላይ የደፈጣ ጥቃት ፈጽመው መግደላቸውንም ነዋሪዎቹ ተናግረዋል። ከፌዴራል ፖሊስ አባላት ጋር የአሙር ወረዳ አፈ ጉባኤ አቶ ደቻሳ ኦላና እና የሆሮ ጉድሩ ዞን አስተዳዳሪን ጨምሮ ሁለት ፖሊሶች ወደ አካባቢው አቅንተው እንደነበር የተገለጸ ሲሆን ከአቀኑት መካከል አፈ ጉባኤው አቶ ደቻሳ ኦላና በታጣቂዎቹ ተገድለዋል። ላምባ ዲጂታል ምስክርነታቸውን የሰጡ አንድ ነዋሪ የአቶ ደቻሳ ኦላና ስርዓተ ቀብር ትላንት ሚያዝያ 5/2014 በአካባቢያቸው እንደተፈጸሙን የገለጹት የፌዴራል ፖሊስ አባላቱን በተመለከተም ከተገደሉት መካከል 27ቱ በአንድ ጉድጓድ እንደተቀበሩ የተናገሩት ነዋሪው ሌሎች 15 አስክሬኖችም በአንድ ላይ በሌላ ስፍራ መቀበራቸውን አመልክተዋል። 27 በአንድ ጉድጓድ ነው የተቀበሩት ፌዴራል ፖሊሶቹ ማለት ነው፣ ህዝብን አስተባብረው እና ሌላ ደግሞ 15 አካባቢ የሚሆኑ በሌላ ቦታ እንደዚህ ተቀበሩ። የወረዳው አፈጉባኤ ደቻሳ ኦላና የሚባለው በቀደምነት ተመቶ ሙቶ ዛሬ ነው የቀበርነው በወረዳው በአሙሩ ከተማው ላይ ማለት ነው። በአማራ ክልል በሚንቀሳቀሱ የፋኖ ታጣቂዎች ይህ ግድያ ተፈጽመዋል በተባለበት አሙር ወረዳ በአሁኑ ጊዜ መገናኛ ዘዴዎች መቋረጣቸው ሲነገር፣ በርካቶችም ወደ ከተማ መሰደዳቸውንም ነዋሪዎቹ ይገልጻሉ። የፋኖ ታጣቂዎቹ በዚህ አካባቢ መኖሪያ ቤቶችን ሲያቃጥሉ እንደነበርም ተነግረዋል። የአማራና ኦሮሚያ ክልሎች አዋሳኝ በሆነው በዚሁ አካባቢ ከዚህ ቀደም ታጣቂዎቹ አባይን እየተሻገሩ ከ50 በላይ ሰዎችን እንደገደሉ እንዲሁም ከ1000 በላይ ከብቶችንም እንደዘረፉ ነዋሪዎቹ ጨምረው ገልጸዋል። በሁለቱ ክልሎች አዋሳኝ ቦታዎች ላይ በሚደርሱ ግጭቶች ሰበብ የሁለቱ ክልል አመራሮች እርስ በርስ ሲወነጃጀሉ መክረማቸው የሚታወቅ ሲሆን ተቃዋሚዎቹ ኦፌኮና አብንም ከሰሞኑ በተመሳሳይ በወጧቸው መግለጫዎች የእርስ በርስ ውግዘት ውስጥ ገብተዋል። በሆሮ ጉድሩ የተፈጸመውን ግድያ በተመለከተ የፋኖ ታጣቂዎች አሉበት ከሚባለው አማራ ክልልም ሆነ ጉዳት ደርሶበታል ከተባለበት የኦሮሚያ ክልል በኩል ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተሰጠ ማብራሪያ የለም። በአማራ ክልል የሚንቀሳቀሰው ፋኖ የተሰኘው ኢመደበኛ ታጣቂ ቡድን ከጥቂት
ከሳምንታት በፊት በጎንደር ከሰሞኑ ደግሞ በተመሳሳይ በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማና አካባቢዎቹ ከመንግስት የጸጥታ ኃይሎች ጋር ግጭት ውስጥ ገብቶ እንደነበር መነገሩ አይዘነጋም። ውዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘነው ሰበር መረጃ ይኸው ነበር። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እንዳባሽ